سلام ليت ناتشو يا جبنا ويجدم يوتيوب شانال بيتا سبوت زاري هولات زينا لين يمنا غراتشو تفتشي نبارنج دي عكادو تامل شالو هون يتفو بتنج دي هولات مكياتوش نبارو يا مجمري او تنش دي موتيفيت اللي هون ينو يهنن شانال انجدي مجمري علي بكفت خبت كيزي اني اونلاين لين جدي غنزب ساري تشاجين شالو يعني نغر دمو شير ادركي لسوتش لما كافل نبار يما كون نغر انجدي ندياكو لما نغر نبار في لاغوتي and የመጀመሪያው ቪዲዮ ኦልሞስት ከ14000 ሰው በላይ ተመልክቶታል and ደስ ብሎኛል ሱም በማየታቸው ሰውስ ጋር በደንብ በመድረሱ and ስራ እንደሚሰራ ምናምን ነገር ተገንዝቦ አካውንት ለማክፈት የለቀቁትን ቪዲዮ ደግሞ ኦልሞስት ከ5000 ሰው በላይ አይቶታል then ከዛ በኋላ ስራው እንዴት ነው የሚሰራው ብዬ የለቀቁት ትሬኒንጎች ነበሩ ሱም በጣም ብዙ ሰው ተመልክቶታል ከዛ በኋላ ደግሞ ቴሌግራም ላይ ማዋሩኝ ብዬ ዩዘር ኔምም ሰጥቼ ነበር ዛሬም ወደ 300 የሚጠጋ ሰው አዋርቶኛል ስራው እንዴት ነው የሚሰራ አልገባቸው ነገሮች እናም ጠይቀውኛል ኦፍ ኮርስ ሁሉም ሰው አይሰራም ይሄ ግልጽ ነው ከዛ ውስጥ እንግዲህ ሰርቶ ብሩን አውጣልኝ ብለው ነው ጋር ኮሙኒኬት ያደረጉኝና ብሩን አውጣውላቸው ልጆች እንግዲህ ከመጀመሪያው ከ14000 ሰው ውስጥ 18 ሰው ብቻ ነው ጽፋለው እንደውም ማን ማን ያክል አወጣ ያልኩኝና እሱ ትንሽ ዲሞቲቬት አድርጎኛል 14000 ሰው አይቶት ከዛ ውስጥ 18 ሰው ብቻ በመስራቱ كان توتال اوف اولموست باتقالاي انزي 18 ሰዎች ከ900 ዶላር በላይ አንድ ላይ እንግዲህ ሰርተው አውጥቼላቸዋለሁ አትሊስት በሱ ትንሽ ሰዎችንም ቢሆን መርዳት በመቻሌ ደስ ብሎኛል ቻ ኤኒዌይስ ይሄን በማድረጌ ደስ ብሎኛል ያው እንግዲህ ተሰራ ካልኳችሁ 900 ዶላር ውስጥም ኦልሞስት 400 ዶላር የሚሆነው ሶስት ልጆች ናቸው የሰሩት ሶ አንደኛ ላይ ዳኒ የሚባል ልጅ 260 ምናምን ዶላር ሰርቷል ሁለተኛ ላይ እንግዲህ ስካውን ብዙ የሰራው ልጅ ያው የቴሌግራም ዩዘር ኔም ስለሆነ GN የሚባል ልጅ እንግዲህ 104 ዶላር አውጥቼለታለሁ ሶስተኛ ላይ ደግሞ ተመስገን የሚባል ልጅ እንደዚህ 67 ዶላር አውጥቼለታለሁ የተረፉትም እንግዲህ እንደዚህ 20 20 መሳሰሉት እንደዚህ የተደመሩ ብዙ ያወጣውላችኋለሁ ግን ቶታሊ 18 ሰው ብቻ ነው ስካውን ያወጣውላችሁና ሌላም ሰው ጋር ተደራሽ ቢሆንና ተጨማሪ ሰዎችም እያዩ እንግዲህ ቢሰሩት ሼር ብታደርጉላቸው ያልሞከራችሁትም ደግሞ በደንብ ብትሞክሩት እስከመጨረሻው ድረስ ብታዩትና ብትገፉበት እላለሁ ከዚህ ጋር በተያያዘም እንደውም የቴሌግራም ቻናል ከፍቻለሁ ቴሌግራም ግሩፕ አለና እዛ ላይ እነዚህ ሞረዲ ቪዲዮ ያደረጉ ልጆች አሉ ሰው እነሱንም እየጠየቃችሁ ያልገባችሁ ነገር ኤቭሪቲንግ ያወራችሁ መስራት የምትችሉበት ኦፖርቹኒቲ ስለሚሆን ግሩፑን ገብታችሁ ጆይን አድርጉና በጠይቅም ፈልጉትን ጥያቄም እነዚህ ልጆችንም መጠየቅ ትችላላችሁ እኔም አለው እንግዲህ ያቀዩችን እዛ ላይ መልስላችኋለሁ ማለት ነው ያው እንግዲህ በራሳችሁ አወጣችሁም ሰርታችሁ ትኖሩ ትችላላችሁ ግን እኔን ኮንታክት አድርገው እንግዲህ ብር አውጣልኝ ብለው ያወጣውላችሁ ልጆች 18 ሰዎች ብቻ ናቸው ሶ አትሊስት ይሄንን ቻናል ከጀመረበት ጊዜ ጀምሮ እንግዲህ ከ900 ዶላር በላይ የሚሆን ገንዘብ እንግዲህ ከፈረንጆች አካውንት አውጥተን እንግዲህ ወደ አበሾች ፖኬት እንግዲህ አስገብተናል ማለት ነው ኢትስ ኤ ጉድ ቲንግ ብር ኦንላይን እየሰራን መሆኑ አትሊስት ይሄን እንግዲህ ትንሽ ይባል አይደለም አሪፍ ነው ሞር መስራት እንችላለን ከዚህ በላይ እንግዲህ ከኛም ይተባበቀው እስከመጨረሻው መስራት ነው አይ ኖ ቶሎ ካለ እንግዲህ ስራዎች እየቀነሱ ነበር ሪሰንትሊ ብዙም ስራ እየነበረ ነበር እንደበፊቱ ብዙ የመጣው አልነበረ እሱ ቻሌንጅ ነበር ትልቅ ቻሌንጅ ነበር በተለይ መጀመሪያ የለቀቀው እና ያሳየዋቸው ስራዎች እየጠፉ ሲሆን ሰዎች እንግዲህ መሰላቸት እና ነገር እንዳሳደረባቸው ብዙ ኮሜንት ደርሶኛል ሶ ያለው አማራጭ የሚሆነው እንግዲህ አዲስ አዲስ የሚመጡ ታስኮችን ከስር ከስር እየተከታተሉ እንግዲህ መስራት ነው ማለት ነው ሶ ስትሮንግሊ መመክራችሁ እንግዲህ ቶሎ ካፕቻ አይደለም ሌሎች ኦንላይን ስራ የሚሰራባቸው ቦታዎች ላይ እንግዲህ በደንብ እስከመጨረሻው ድረስ እንግዲህ መታገል ያስፈልጋል ማለት ነው ኢዛ አይደለም ቀላል አይደለም ኦፍ ኮርስ ይከብዳል ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ ስራ በአግባቡ ላይ መጣ ይችላል እኛ በመፈልግበት ሰዓት ስራ ላይ ኖር ይችላል ፕላስ ፔመንት ሜቶዶች ሊያስቸግሩ ይችላሉ እኔ ፔመንት ሜቶዶን እንግዲህ አውጣላችኋለሁ ብያለሁ ቀጥታ በባንካችሁ አስገባላችኋለሁ እናንተ ግን ስራውን ስሩት ነው ተስፋ መቁረጥ አያስፈልግም ነው እስከመጨረሻው መታገል ያስፈልጋል እንግዲህ ሰው ሌላው ይደረሰኝ ደግሞ ምንድነው ፓዮኒር ማውጣት ምናምን ነገር እኛ ይከብደናል ቀጥታ ወደ ባንክ አካውንታችን ይወጣልን ስራ ፈልግልን ያላችሁ ይነበር አብዛኞቻችሁ ይሄኛውንም እንግዲህ ስለ ፓዮኒር ያወራሁት ቪዲዮ ካያችሁ እዛ ላይ አውርቼዋለሁ አሁንም ደግመዋለሁ ፓዮኒር ግዴታ ማውጣት አያስፈልጋችሁም እኔ በራሴ ፓዮኒር ላውጣላችሁና ወደ ባንክ አካውንታችሁ ላስገባላችሁ ዝግጁ ነኝ እና ማንኛውንም በፓዮኒር መቀበል የምትፈልጉት ክፍያም ካለ አይ ጋቹ ችግር የለም እኔ አውጥቼ ወደ ባንክ አካውንታችሁ በረግድ ባንክ መሆን አቢሲና በመትፈልጉት አስገባላችኋል ሌላኛው ሁለተኛ የጠፋው በመካያት እንግዲህ ደግሞ ምንድነው ትምህርት ነው ሶ እንደምታውቁት የመጨረሻ አመት ህክምና ተማሪ ነኝ
የማታውቁኝ ካላችሁና ለቻናል አዲስ የሆናችሁ ሰዎች ካላችሁ እንግዲህ ዶክተር አቤል እባላለሁ። የመጨረሻ ዓመት የሕክምና ተማሪ ነኝ። ይህ መጨረሻ ዓመት እንግዲህ ከባድ ነው። ማለት ከባድ ነው ስል ከጊዜ አንጻር ነው። እንግዲህ ጊዜ በጣም ነው የሚሻማው። ኦልሞስት በሳምንት ውስጥ ከሶስት ኦልሞስት ሶስት ቀን ነው እንግዲህ እዛው ሆስፒታል የምናድረው። አስቡት እንግዲህ የተረፈውን ቀን ደክሟችሁ መታችሁ መተኛት ነው የሚሆነው እና ከዛ የተረፈ ብዙ ጊዜ ስለማላገኝ ኦፍኮርስ ነገሮችን እስክላመድ ምናምን ነገር ትንሽ ጊዜ የፈጀብኝ ነበር። ለዛን የጠፋሁት እና ትንሽ ይከብድ ነበር ከኢንተርንሽፕ ጋር። አሁን ግን እንደምንም እስኪ እያልኩኝ የተወሰነ ታይም አትሊስት በሳምንት ወር በሁለት ሳምንት አንድ ቀን እያመቻቸው እንግዲህ ዩቱቡን የሚቀጥለው ይሆናል እና ቢዚ ስለነበርኩኝ ቶሎ ካም መስራት አቁሜ ነበረ። ዩቱቡን ብቻ አልነበረም የተወኩት፣ ግን ያው ስቲል እንደምንም አመቻችቼ አሁን ካልሰራሁት ማቆሜ ስለሆነ ተመልሻለሁ። የመጀመሪያው ዜና የሚሆነው እንግዲህ ስቲል ቶሎ ካም ባቆምም ኦንላይን ገንዘብ እየሰራው ነው እና ይህንን የምሰራበትን ሜተድ እንግዲህ ቀጣይ ሰፋ ባለ ቪዲዮ ኔክስት ቪዲዮ ላይ ሰራላችኋለሁ። ኤንድ ስቲል ብዙ ታይም አይጠይቅም፣ በስልካችሁ መስራት የምትችሉት ነገር ነው። እሱም ቀጣይ ቪዲዮ ላይ እንግዲህ በደንብ በሰፊው አድርጌ ያሳያችኋለሁ። በዚህ በማይመች ጊዜ ውስጥ እንግዲህ እንዴት ማኔጅመንት እያደረኩ እንደሆነ ቀጣይ ቪዲዮ ላይ ማሳያችሁ ይሆናል ማለት ነው። ሁለተኛው ኒውስ ደግሞ እንግዲህ ጀበና ዊዝደም ዩቲዩብ ቻናል ሞኔታይዝ አስደርገነዋል። እንግዲህ ክፍያ ኦፊሻሊ አስጀምረናል ማለት ነው። ሶ አንድ ሪኩዌስት ማድረጋችሁ እዚህ ጋር ያው ከኢትዮጵያ ክፍያው ዝቅተኛ ስለሆነ እንግዲህ ቪፒኤን እያበራችሁ እንድትመለከቱ ትላችኋለሁ። ሶ እንግዲህ ስለ ዩቲዩብ ክፍያ ማታውቁ ካላችሁ ከኢትዮጵያ ሲሆን በጣም ሎ ነው፣ ኦልሞስት የለም በሉት። ሶ ቻናሉ ሰፖርት ለማድረግ እንግዲህ ቪፒኤን እያበራችሁ ቪዲዮ እንግዲህ ሪሊዝ በማድረግበት ጊዜ እንድትመለከቱ ትላችኋለሁ። በዚህ መንገድ ቻናላችን ሰፖርት ማድረግ ትችላላችሁ እና እናሳድገው። ላይክ፣ ሰብስክራይብ፣ ሼር እንግዲህ ይደረግ፣ ሰዎች ጋር ይድረስ። ሰው እንግዲህ ቪፒኤን አብርቶ ማየት ከአሁኑ ይጀምራል። ውጡና ቪፒኤን አብርታችሁ ጥቂት የተመልከቱት ሰፖርት አድርጉ። የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበር። ቀጣይ ቪዲዮ ላይ ደግሞ ሌላ ገንዘብ የምታገኙበትን ሜተድ ሼር አድርጋችኋለሁ። ከእናንተ የሚጠበቀው ቪፒኤን እንግዲህ የከፈታችሁ ዎች ማድረግ ነው። ኤንድ ላይክ፣ ሰብስክራይብ፣ ሼር ማድረግ አይረሳ። ቴንክ ዩ።